ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮቻችን ይህ የዕለተ አርብ መስከረም 13 ቀን 2015 ዓመተ ምህረት የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎችን ጠቆምና አድርጋችሁ ከመሸ ከራያ ግንባር አስደሳች ድል በስራት ተሰምቷል። ህውሃት አንዳልኝ በሚለው ጦር ግንባር የሰማው መርዶ ደግሞ በህውሃት ቤት ከባድ አቧራን አስነስቷል ተብሏል። ጥምር ጦሩ ደጀን ህዝቡ ልብን ያሞቃል ሲል አመስግኖ ድምፁንም አጥፍቶ የሚሰራውን ጀብዱ በዜናችን አካተን ይዘነዋል፣ ሰሙታላችሁ። በሌላ ዜና የህውሃት አመራሮች ወታደራዊ ሚስጥርን በዝግ ሲመክሩ አብሯቸው የነበረ አንድ ሰው በጥምር ጦሩ እጅ መግባቱ ተሰምቷል። በርካ በርካታ ሚስጥሮችን ገና ሲያዝ ያፈረጠው ይህ ሰው ጦርነቱን ማን እንደጀመረው በትግራይ የተነሳውንም እሳት አንድም ሳያስቀር ተናዟል ነው የተባለው። ዜናችን በስፋት የያዘው ጉዳይ ነው። በዛሬው ዕለት አዲስ አበባ ላይ የተሰማው ጉድ በመላው ዓለም ያለው ኢትዮጵያውያንን እያነጋገረ ነው። እጅ ከአፍ የሚያስጭኖን ጉዳይ ዜናችን አካቶ ይዞታል። አሜሪካ በመላው ዓለም ኢትዮጵያ ላይ የሰራችውን አንድ ግፍ አምና ከተፍ ብላለች። የአሜሪካ ግዙፍ ተቋም በኢትዮጵያና ኢንዶኔዥያ ላይ በሰራው አንድ ትልቅ ወንጀል 200 ሚሊዮን ዶላር መቀጣቱም ነው የታወቀው። አሜሪካ በዓለም ፊት የተጋለጠባት የትኛው ግፍ ነው የሚለውን ዜናችን በዝርዝር አካቶታል። በሌላ ዜና በደቡብ ክልል አማሮ ልዩ ወረዳ ላይ የኦነግ ሸኔ ታጣቂዎች በከፈቱት ተኩስ 5 ሰዎች መግደላቸውም ተገልጿል። ዜናችን ይዞታል። በውጭ ዜናችን ሁሉም ነገር ወደ ጦር ግንባር የሚል የዓለማችን አስፈሪ የተባለውን የጦር ክተት የታወጀበት ሩሲያ ላይ ፑቲን አስደሳች ነገር መስማታቸው ታውቋል። በከባድ ቁጣ ነቅሎ የወጣውን የሩሲያ አስፈሪ ጦር አይቶ ምዕራቢያኑም ክፉኛ መጨነቃቸው ሲገለጽ ዩክሬንም አዲስ አበባን 50 የሚያክል ግዛት መቀማቷን ዛሬ አረጋግጣለች የተባለበትን ጨምረን ከሀገር ቤት የተሰሙትንም በዝርዝር የምነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ከአውደ ውጊያው ዜናችን ስንጀምር ህውሃት በራያ ግንባር ላይ እጅግ ከፍተኛ ሽንፈት እየደረሰበት መሆኑ ታወቀ። የህውሃት ኃይል ከአስሜላ ሚካኤል እስከ አዋስ ስላሴ በጥምር ጦሩ ተመቶ ይዞት ከነበረው ከአዋስ የጋላ ደጀን ምሽግ በመልቀቅም ወደኋላ እየሸሸ ይገኛል ብሏል የመረጃ ምንጫችን። የአዋስ አስሜላና አስገዳጅ ህዝብም ለጥምር ጦሩ ደጀንነቱን በተግባር እያሳየው ይገኛል ነው የተባለው። ጥጃው የተባለ አካባቢ የነበረው የህውሃት ቡድንም ወደ ሌማሱሉላ አፈግፍጓል ነው የተባለው። በሌላ በኩል አቡሃ ጋሪያ በኩል የህውሃት ኃይል የራቀ ሲሆን ጎሳምባ ማርያም ጀርባም ከባድ ጦርነት ውሎውን ተካሂዷል ነው የተባለው። የህውሃት ታጣቂዎች ምቱ ሲበረታባቸው ጎሳምባ ማርያም ከትላንት ወዲያ በአገልግሎት ላይ የነበሩ 4 ቀሳውስትን አፍነው ወስደዋልም። ይህ ቦታ አሁን በጥምር ጦሩ ቁጥጥር ስር ውሏል። አስሜላና አዋስ ላይ ጥሩ ሂደት ላይ ናቸው ያሉት ተብሏል። ጥምር ጦሩ ዝም ብሎ ስራውን እየሰራ መሆኑንም ነው የመረጃ ምንጮ ያለውን ሁኔታ ያስረዱትም። አሁን ላይ ህውሃት አውጥቶት የነበረው የጦር እቅድና የገጠመው መልሶ ማጥቃት መቀሌን ሊያሳጣው መሆኑን ተከትሎ በህውሃት ላይ የሚያምፀው የትግራይ ህዝብ ቁጥር ከፍ ሲል ጦሩም እርስ በራሱ መታኮሱ ተሰምቷል። በዚህም የተነሳ የህውሃት ከፍተኛ አመራሮች እርስ በራስ መካሰሳቸውን አሁንም እንደ አዲስ ጀምረውታል። የአሁኑ ግን የከፋ ነው ተብሏል። ጦርነቱን አሸባሪው ህውሃት እንደጀመረው እጁን ለመከላከያ ሰራዊት የሰጠውና የህውሃት ከፍተኛ ሚስጥሮችን እንደሚያውቅ የተገለጸው ጋዜጠኛ አጋለጠ። ጦርነቱን አሸባሪው ህውሃት እንደጀመረው በተለያዩ ግንባሮች ላይ ከፊት ሆኖ ደመሰስ ነው ሲል ነበር የተባለው ጋዜጠኛ ፍጹም ጸጋዬ ለመከላከያ ሰራዊት እጁን ከሰጠ በኋላ በርካታ የህውሃት ሚስጥሮችን አውጥቷል። የትግራይ እናቶች ህጻናት ልጆቻቸውን ከአሸባሪው ህውሃት አደን የሚደብቁበት አጥተው እየተጨነቁ መሆኑንም ጨምሮ ገልጿል። አሸባሪው ህውሃት ሀገር የማስተዳደር እድል አግኝቶ በስልጣን ላይ በቆየባቸው 27 ዓመታት በኢትዮጵያ ላይ ያልፈጸመው ግፍ የለም ብሏል። በአሸባሪው ህውሃት የስልጣን ዘመን ላይ የሰው ልጅ በህይወት እያለ ከጅብ ጋር ታስሯል። እጅና እግሩን ታስሮ ለዓመታት ጨለማ ቤት እንዲኖር ተደርጓል። የሰው ልጅ በአሰቃቂ ሁኔታ በፕላስቲክ እየተቃጠለ አካሉ እንዲጎድል መደረጉንም ነው እንዲሁ የገለጸው። አሁን ህውሃት
ከስልጣን ከተወገደ በኋላ በመከላከያ ሰራዊት የሰሜን እዝ ላይ የክደት ጥቃት ከመፈጸም ጀምሮ ከኢትዮጵያ ታሪካዊ ጠላቶች ጋር በመተባበር በአገርሉና ላይ አደጋ የደቀነ ወረራን ፈጽሟል። የሽብር ቡድኑ እታገልለታለሁ የሚለው የትግራይ ህዝብም ሰብአዊ እርዳታ እንዳያገኝ በመከላከል ህፃናትን ወደ ጦርነት በመማገድም ለህዝቡ ደንተሌለው የጨካኞች ስብስም ሆኖን አሳይቷል ብሏል አሚኮ ባወጣው ዘገባው ላይ። እጁን ለመከላከያ ሰራዊት የሰጠውና በርካታ ሚስጥሮችንም ያውቃል የተባለ የሚነገረው የሽብር ቡድኑ ጋዜጠኛ ፍጹም ጸጋዬ ለኢትዮጵያ ዜና አገልግሎት እንዳለው ከሆነ አሸባሪዋት የትግራይ እናቶችን እያስለቀሰ አረጋውያንንም ያለ ጧሪና ቀባሪ እያስቀራቸው ነው ብሏል። ጦርነትና ግጭትን የህልውናው ማራዘም ያደረገው የሽብር ቡድኑ በኢትዮጵያ ህዝብ ላይ ሶስተኛ ዙር ወረራ በመጀመር የሰላም ጸር መሆኑን አስመስክሯልም ብሏል። የትግራይ ህዝብ ጦርነት ይብቃ፣ ችግሮች በሰላማዊ መንገድ ይፈቱ እያለ ቢወተውተውም በቆቦ በኩል ዳግም ጦርነት በመክፈት የትግራይ እናቶችን እረፍት ነስቷቸዋል ብሏል። አሸባሪው ዋት በኢትዮጵያ ህዝብ ላይ ያደረሰው በደል አልበቃ ብሎ ጦርነቱን በቆቦ በኩል ራሱ ጀምሮ የትግራይ ህዝብ መንግስት ጦርነት ከፈተብኝ በማለትም እያታለለ መሆኑን ነው ጋዜጠኛ የገለጸው። በመሆኑም ዓለም አቀፉ ማህበረሰብም ሆነ የትግራይ ህዝብም በሽብር ቡድኑ የሐሰት ፕሮፓጋንዳ መደናገር የለበትም ብሏል። ቦይንግ ከኢትዮጵያና ኢንዶኔዥያ አየር መንገድ ጋር በተያዘ 200 ሚሊዮን ዶላር ተቀጣ። ቦይንግ ከኢትዮጵያና ኢንዶኔዥያ አየር መንገድ ጋር በተያዘ 200 ሚሊዮን ዶላር መቀጣቱን ዛሬ ተዘግቧል። በፈረንጆቹ 2018 እና 2019 ላይ የአሜሪካው ግዙፍ የአቪዬሽን ተቋም ቦይንግ ኩባንያ ምርት የሆኑ ሁለት አውሮፕላኖች ተከስክሰው የ346 ሰዎች ህይወት ማለፉ የሚታወስ ነው። ማስክ 737 የተሰኘ ያም ያላቸው እነዚህ አውሮፕላኖች ንብረትነታቸው የኢትዮጵያና ኢንዶኔዥያ አየር መንገዶችም ነበሩ። የአውሮፕላኖቹ አምራች የሆነው ቦይንግ ኩባንያ ምርቱ የደህንነት ችግር እንዳለበት መረጃ ቢኖረውም መረጃውን ይፋ አለማድረጉን የአሜሪካ የደህንነትና ልውውጥ ኮሚሽን ባደረገው ምርመራ አረጋግጫለሁ ብሏል። በዚህም መሰረት ቦይንግ ኩባንያ መረጃውን ለህዝብ ይፋ ባለማድረጉና ለጉዳቱም ዋነኛ ጥፋተኛ በመሆኑ በኮሚሽኑ እንደሚቀጣ ሮይተርስ ዘገበው። እንደዘገበውም ከሆነ ቦይንግ ኩባንያ የ200 ሚሊዮን ዶላር ቅጣት የተጣለበት ሲሆን የቅጣት ገንዘቡ ለተጎጂዎች እንደሚከፈልም ተገልጿል። ቦይንግ ኩባንያ ንብረትነቱን የኢንዶኔዥያ አየር መንገድ አውሮፕላን ከመከስከስ በኋላ በሰጠው መግለጫ ላይ ማስክ 737 አውሮፕላን ከሌሎች የቦይንግ ምርት ከሆኑ አውሮፕላኖች ሁሉ የተሻለ ደህንነት አለው ማለቱ ይታወሳል። ኩባንያው ይህንን መረጃውን ይፋ ባደረገ ጥቂት ወራት ውስጥም ንብረትነቱ የኢትዮጵያ የሆነ ማስክ 737 አውሮፕላን ከአዲስ አበባ ወደ ኬንያ ናይሮቢ እየበረረ ያለ መከስከሱም የሚታወስ ነው። ይህ አውሮፕላን ያላቸው የዓለማችን አየር መንገዶችም ከሁለቱ አደጋዎች በኋላ ከበረራ ያገዱ ቢሆንም አሁን ላይ ደህንነቱ ተሻሽሏል በሚል ወደ በረራ መልሰውታል። በደቡብ ክልል አማሮ ልዩ ወረዳ የኦነግ ሸኔ ታጣቂዎች በከፈቱት ተኩስ 5 ሰዎች መገደላቸው ተገለጸ። የአማሮ ልዩ ወረዳ አስተዳደር ትላንት ቦርዳቤ በተባለ ቀበሌ በደፈጣ በተፈጸመ ጥቃትም 5 አርሶ አደሮች መገደላቸውና 3 አርሶ አደሮች እንደቆሰሉ ገልጿል። ልዩ ወረዳው ጥቃቱ የተፈጸመው በአሸባሪ ኦነግ ሸኔና ባደራጃቸው የጥፋት ቡድኖች ነው ብሏል። ይኸው ቡድን ሰው በመግደል በማቁሰልና ንብረት በመዝረፍ የአካባቢውን ሰላም የማደፍረ የጥፋት ተግባር አሁንም ቀጥሎበታል ሲል ነው ወረዳው የገለጸው። የአማሮ ልዩ ወረዳ በቀጠናው እንቅስቃሴ ያለው ይኸው ቡድንና የቡድኑ ተላላኪዎችም የህዝቡን የተረጋጋና ሰላማዊ እንቅስቃሴ በማደፍረስና ለማደፍረስ እየሰሩ ቆይተዋል ሲል ነው ያስታወሰው። ሁሉም የአካባቢ ማህበረሰብ በየደረጃው ከሚገኝ የጸጥታ መዋቅር ጋር በመቀናጀትም አካባቢውን በንቃት እንዲጠብቅ ሲል አሳስቧል። ልዩ ወረዳው የፌዴራል መንግስት ከኦሮሚያ መንግስት ጋር በቅንጅት በመስራት በአጎራባች ምዕራብ ጉጂ ዞን የተጀመረውን የሰላም ማስከበር ስራ በአማሮ በኩል በመስራት የአካባቢውን ሰላም ለማስጠበቅም መስራት እንዳለባቸው ጠይቋል። በአዲስ አበባ በዛሬው ዕለት 2 አስገራሚ ነገሮች ተሰምተዋል።
የሚስቱን ሞባይል የዘረፈ ግለሰብ ሲሰማ የ6 አመት ህፃንን በማገት ደግሞ 200 ሺህ ብር የጠየቀው ግለሰብ ደግሞ በቁጥጥር ስር መዋሉን የተሰማው። ከመጀመሪያው ስንጀምር በአዲስ አበባ አዲስ ከተማ ክፍለ ከተማ መስከረም 11 ቀን 2015 ዓ.ም ምረት ከምሽቱ 3 ሰዓት አካባቢ አንድ ግለሰብ ከተበዳይ እጅ ሞባይል መንትፎ ሲሮጥ በቁጥጥር ስር ውሏል ተብሏል። ጉዳዩ የተፈጸመው በክፍለ ከተማው ወረዳ 11 አስተዳደር የቀጠና 1 ብሎክ 4 የበጎ ፈቃድና የህዝባዊ ሰራዊት አባላት አካባቢያቸውን በመጠበቅ ላይ እያሉ እንደነበር ተጠቁሟል። የአካባቢው ጸጥታን ለመጠበቅ የተሰማራው ህዝባዊ ሰራዊትም ግለሰቡ ከተበዳይ እጅ ሞባይል መንትፎ ሲሮጥ በመመልከቱ ግለሰቡን ተከታትሎ በቁጥጥር ስር በመዋልም ለፖሊስ ማስረከቡ ተገልጿል። ግለሰቡ በፖሊስ ቁጥጥር ስር ከዋለ በኋላ ሞባይሉን የዘረፈው ግን ከራሱ ሚስት ላይ መሆኑን ማወቅ ተችሏል። ህዝባዊ ሰራዊቱ የአካባቢውን ሰላም ለማስጠበቅም እያበረከተ ላለው አስተዋጽኦ ከአካባቢ ማህበረሰብና ከአስተዳደር ምስጋና እንደተቸረው ከክፍለ ከተማው ብልጽግና ፓርቲ ማህበራዊ ድረገጽ የተገኘው መረጃ ያመላክታል። በተያያዘ ዜና የ6 ዓመት ህፃን በማገት 200 ሺህ ብር የጠየቀው ግለሰብም በአዲስ አበባ በቁጥጥር ስር መዋሉን የተነገረው የኦነግ ሸኔ አባል እንደሆነ የተጠረጠረው ግለሰቡ የ6 ዓመት ህፃን በማገት 200 ሺህ ብር ከህፃን ወላጆች በመቀበል ልጁን ሆለታ ከተማ ጫካ ውስጥ ጥሎ መሄዱ ተገልጿል። ከዚያም ዘነበ ወርቅ መናኸሪያ በመሳፈር ወደ ጅማ ከተማ ሊያመልጥ ሲል ነው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ጅማ በር ፖሊስ አባላት በቁጥጥር ስር መዋሉን የክፍለ ከተማው ኮሚኒኬሽን መረጃ ያመላክተው። የክፍለ ከተማው ዋና ስራ አስፈጻሚ አቶ ገብሬ መሰል ወንጀሎችን ከቦታ ቦታ እየተዘዋወሩ የሚፈጽሙ ጸጉረ ልውጦች በመኖራቸው ማህበረሰቡ አካባቢውን ነቅቶ እንዲጠብቅ ሲሉ መልእክታቸውንም አስተላልፈዋል። ወደ ውጭ ዜናችን ስናልፍ ቭላድሚር ፑቲን ያቀረቡትን የክተት ጥሪ ተከትሎ በአንድ ቀን ብቻ 10,000 ሩሲያውያን ለመመዝገብ ፈቃደኛ መሆናቸው ተገለጸ። ፑቲን ያቀረቡትን የክተት ጥሪ ተከትሎ በአንድ ቀን ብቻ 10,000 ሩሲያውያን ለመመዝገብ ፈቃደኛ መሆናቸውን የተገለጸው ወዶ ዘማቾቹ የጥሪ ወረቀቶችን ሳይጠብቁ ወደ ዩክሬን ጦርነት ለሚደረገው ዘመቻ ለመመዝገብ መምጣታቸውን የሩሲያ የዜና ኤጀንሲ የሩሲያ ኤታማዦር ሹም ጽህፈት ቤትን ዋቢ በማድረግም ዘግቦታል። የሩሲያ ወታደራዊ ቃል አቀባይ ቭላድሚር ጽምሊያንስኪ በከፊል በተደረገ የክተት ጥሪ በመጀመሪያው ቀን ብቻ ወደ 10,000 የሚጠጉ ዜጎች መጥሪያ ሳይጠብቁ በራሳቸው ፈቃድ ወደ ቅጥር ቢሮ ደርሰዋል ሲሉ ለሩሲያ ኢንተርፋክስ የዜና ወኪል ተናግረዋል። በንቅናቄውም ዙሪያ ከግለሰቦችና ከድርጅቶች ለሚነሱ ጥያቄዎችም ምላሽ ለመስጠት የሩሲያ መከላከያ የጥሪ ማዕከል ማቋቋሙንም ነው የገለጸው። ፕሬዚደንት ቭላድሚር ፑቲን የክተት ጥሪውን ካቀረቡ በኋላ በመቶዎች የሚቆጠሩ የሩሲያ ዜጎችም ለወታደራዊ ጥሪ ምላሽ ሲሰጡ የሚያሳዩ ምስሎችም በማህበራዊ ሚዲያ በመዘዋወር ላይ መሆናቸው እየተነገረ ነው። በደቡባዊ የቼችን ሪፐብሊክ የተቀረጸ ነው የተባለ ቪዲዮ በአካባቢ በሚገኘው ቅጥር ግቢ ውስጥም በፖሊሶች ታጅበው በደርዘን የሚቆጠሩ ወጣቶችን የሚያሳይ መሆኑን AFP መዘግቧል። ሩሲያ 300 ሺህ ለሚሆን ተጠባባቂ የጦር አባላት ጥሪ ማቅረቧ አይዘነጋም። ሩሲያ ጥሪ ያቀረበችላቸው ግን አሁን ላይ ካላት እጅግ ትንሹ ነው ተብሏል። ይህ ማለት ታዲያ የሩሲያ ተጠባባቂ ጦር በሚሊዮኖች የሚቆጠር እንደሆነ ነው መረጃዎች ያስቀመጡትም። አንዳፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።